ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ጌታ ነው። ስንቶቻችሁ እግዚአብሔርን ቃል ተወዱታላችሁ? ክብር ለኢየሱስ ይሁን። የእግዚአብሔር ቃል ህይወት ነው። አሜን። ዛሬ ደግሞ ቃሉን በሚሰሙት ሁሉ ላይ የእግዚአብሔር መንፈስ ይወርዳል። አሜን። እስቲ አሜን በሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ምን ይላል መሰላችሁ? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ክብር ለጌታ ይሁን። ዛሬ የምንሰማው ቃል እምነት ይሆነናል። አሜን። በዚህ በምንሰማው ቃል በምናገኘው እምነት ደግሞ በኢየሱስ ስም ማለፍ ይሆንልናል። አንድ እርምጃ ወደፊት መሄድ ይሆንልናል። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። በጣም ደስ የሚል እግዚአብሔር ቃል ይዤላችሁ መጥቻለሁ። መጽሐፍ ቅዱስ ያዝን። እንደቆምን ቃሉን እናነባዋለን። እንቆማለን፣ አንቀመጥም። ለቃሉ ክብር ሰጥተን ቆመን እናነባዋለን። የማቴዎስ ወንጌል ምዕራፍ 16ን እናወጣለን። ከቁጥር 13 ጀምሮ በኢየሱስ ክርስቶስ ስም አነባዋለሁ። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥመቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆኑ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለ። ክብር ሁሉ ለኢየሱስ ይሁን። አሜን። እግዚአብሔር የተባረከ ይሁን። እስቲ አጠገባችሁ ያለውን ሰው አንተስ ማን ትለዋለህ በሉት። ክብር ለኢየሱስ ይሁን። የዛሬ መልእክቴ ርዕስ ይሄ ነው፣ እናንተስ ማን ትሉታላችሁ? ኢየሱስ ይባረክ። ሃሌሉያ። እግዚአብሔር በዚህ አለ። ክብር ለጌታ ይሁን። እዚህ ጋር ያየነው የእግዚአብሔር ቃል ኢየሱስ ክርስቶስ ደቀ መዛሙርቱን ይጠይቃቸዋል። ሰዎች ስለ እኔ ምን ይላሉ ብሎ ሲጠይቃቸው እናያለን። ጴጥሮስ ምን አለ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ሰዎቹ ምን ይላሉ ሲላቸው፣ አንዳንዱ መጥመቁ ዮሐንስ ነው ይላል አሉ። አንዳንዱ ኤልያስ ነው ይላል አሉ። አንዳንዱ ከነቢያት አንዱ ነው፣ አንዳንዱ ኤርሚያስ ነው ይላል አለ። ክብር ለኢየሱስ ይሁን። አሜን። እነዚህ ሰዎች ክርስቶስን አልቀረቡትም፣ እንደ 12ቱ ደቀ መዛሙርት አልተከተሉትም። ክርስቶስን ማወቅ የምንችለው በቀረብነው ልክ ነው። አሜን። በተጠጋነው ልክ ነው ልንገልጠው የምንችለው፣ ልናውቀው የምንችለው ወደ እርሱ በቀረብነው ልክ ነው። ክብር ለኢየሱስ ይሁን። ጴጥሮስ ወደ ደረቱ ጠጋ ብሎ ክርስቶስን ስላወቀው፣ ማንነቱን ስላወቀው፣ ስለተጠጋጋው አንተ ሕያው የእግዚአብሔር ልጅ ነህ አለው። ክብር ለኢየሱስ ይሁን። አሜን። መጠጋት ይሆንልን ወደ ጌታ። እግዚአብሔርን በተጠጋነው ልክ ነው የምናውቀው። በተጠጋነው ልክ እሱ ሁል ጊዜ አዲስ ነው። ክብር ለኢየሱስ ይሁን። በተጠጋነው ልክ እሱ ሁል ጊዜ ማለዳ ማለዳ አዲስ ነው። ኢየሱስ ጌታ ነው። እነዛ ሰዎች ስለማያውቁት አንዳንዱ መጥመቁ ዮሐንስ ነው ይላል፣ አንዳንዱ ኤልያስ ነው ይላል፣ ታምር አድራጊ ነው ይላል፣ ከነቢያት አንዱ ነው ይላል። ክብር ለኢየሱስ ይሁን። አሜን። አላወቁትም። በሰሙት ልክ ነው ወይ ደግሞ ታምር ሲያደርግ ባዩት ልክ ነው እንጂ ክርስቶስን አልተጠጉትም። ኢየሱስ ጌታ ነው። ክርስቶስ ለእናንተ ማን ነው? ኢየሱስ ለእናንተ ማን ነው? ኢየሱስ ጌታ ነው። እስቲ ማን ነው ኢየሱስ ለእናንተ? በተጠጋነው ልክ ነው ልናቀው የምንችለው። አንዳንዱ ኤልያስ ይመስለዋል። ኤልያስ ተአምርን የሚያደርግ የሰማይን መስኮት የሚዘጋና የሚከፍት ተአምርን የሚያደርግ ነብይ ነው። አይ አንዳንዱ ደግሞ በዛ ዘመን የነበረው መጥመቁ ዮሐንስ ነበር። ከሴቶች ከተወለዱት መካከል እንደ መጥመቁ ዮሐንስ የለም የተባለለት ትሑቱ መጥመቁ ዮሐንስ ነበር፣ መንገድ ጠራጊው። አንዳንዱ መጥመቁ ዮሐንስ ነው ብሎ ያስቡ ነበር። አንዳንዱ ደግሞ አይ ኤርሚያስ ነው ብሎ ያስባል። አንዳንዱ ደግሞ ከነቢያት አንዱ ነው ብሎ ያስቡ ነበር። ክብር ለኢየሱስ ይሁን። አሜን። ኢየሱስ ከመታወቅ በላይ ነው። እስቲ ከመታወቅ በላይ ነው በሉት። ኢየሱስ ከነቢይም በላይ ነው። ኢየሱስ ከተአምርም በላይ ነው። ኢየሱስ ከሁኔታ ሁሉ በላይ ነው። ክብር ለጌታ ይሁን። ጴጥሮስ ግን ምን አለ? አንተ ክርስቶስ የሕያው የእግዚአብሔር ልጅ አለው። እስቲ አንተ ክርስቶስ ነህ በሉት።
አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ክብር ለጌታ ይሁን። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። ከዛ ኢየሱስ ምን አለው መሰላችሁ? ይሄንን በሰማይ ያለው አባቴ እንጂ ሥጋና ደም አልገለጠልህም አለው። ክብር ለጌታ ይሁን። አሜን። ጴጥሮስ ራሱ ማን እንደገለጠለት አላወቀም ነበር። እግዚአብሔር ነበር የገለጠለት ይሄንን እውቀት። ምክንያቱም ይሄ መንፈሳዊ እውቀት ነው፣ መለኮታዊ እውቀት ነው። በምድር በሆነ ነገር የሚመጣ አይደለም። በምድር የሆነ በሆነ ነገር የሚገኝ እውቀት አይደለም። ክብር ለጌታ ይሁን። አሜን። እግዚአብሔር ራሱን ይግለጥልን። እግዚአብሔር ማንነቱን ይግለጥልን። ወደ እግዚአብሔር መጠጋት ይሆንልን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለዛ ነው ጴጥሮስ ኢየሱስን በደንብ ስላወቀው፣ ስለተጠጋጋው፣ ጠረኑን ስላወቀው፣ ማንነቱን ስላወቀው፣ እርሱ ክርስቶስ እንደሆነ ስላወቀ፣ እርሱ አምላክ እንደሆነ ስላወቀ ነው መጨረሻ ላይ ኢየሱስ ክርስቶስ የሚያስጨንቅ ንግግርን ሲናገር፣ ሥጋዬን ካልበላችሁ ደሜን ካልጠጣችሁ ብሎ የሚያስጨንቅ ንግግርን ሲናገር ጴጥሮስ ምን አለ መሰላችሁ? አንተ የሕይወት ቃል አለ፣ ካንተ ወደ ማን እንሄዳለን አለ። ክብር ለኢየሱስ ይሁን። አሜን። ኢየሱስ የሕይወት ቃል አለው። ኢየሱስ ሕይወት ነው። አሜን። ኢየሱስ የሕይወት እንጀራ ነው። ኢየሱስ የሕይወት ውሃ ነው። ወደ እርሱ የተጠጋ አይጠማም። ወደ እርሱ የተጠጋ ከውስጡ የሕይወት ውሃ ምንጭ ይፈልቃል። እስቲ አሜን በሉ ባካችሁ። ወደ እርሱ የተጠጋ ለዘላለም አይጠማም። ክብር ለኢየሱስ ይሁን። እስቲ ኢየሱስ የሕይወት ውሃ ነው በሉ። ኢየሱስ የሕይወት እንጀራ ነው በሉ። እስቲ ማን ነው ኢየሱስ ለእናንተ? ማን ነው እስቲ ኢየሱስ ለእናንተ? እስቲ ንገሩት ካጠገባችሁ ላለው ሰው ኢየሱስ ላንተ ማን ነው በሉት። ክብር ለጌታ ይሁን። ማን ነው ኢየሱስ ለእናንተ? ኢየሱስ ጌታ ነው። ኢየሱስ ሕይወት ነው። አሜን። ኢየሱስ አምላክ ነው። ክብር ለጌታ ይሁን። እርሱ የተባረከ ተስፋችን ነው። ክብር ለኢየሱስ ይሁን። ኢየሱስ ለአንዳንዶቻችን ተስፋ ነው። ክብር ለጌታ ይሁን። በምናልፍበት የሕይወት ውጣ ውረድ መጥቶ ይረዳናል ብለን ተስፋ የምናደርገው ደግሞም ዳግም ተመልሶ መጥቶ ወደ አባቱ ይዞን ይሄዳል ብለን ተስፋ የምናደርገው ኢየሱስ የተባረከ ተስፋችን ነው። ኧረ አሜን በሉ። ኢየሱስ የተባረከ ተስፋችን ነው። ክብር ለኢየሱስ ይሁን። ኢየሱስ ካህናችን ነው። ኢየሱስ ሊቀ ካህናችን ነው። የራሱን ደም ይዞ ወደ አብ የቀረበ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በድካማችን የሚራራ ሊቀ ካህን ነው። ብቸኛ ወደ አብ መግቢያ በር ኢየሱስ ነው። ኢየሱስ ሁሉ በሁሉ ነው። እንዲህ ነው ብለን ልንገልጠው አንችልም። በዚህ በትንሿ አይምሯችን ልናስበው አንችልም። በዚህ በአንደበታችን እንዲህ ብለን ልንተርከውና ልንገንጸው አንችልም። ኢየሱስ ከሁሉ በላይ ነው። ክብር ለኢየሱስ ይሁን። አሜን። እሱ ካህናችን ነው። ኢየሱስ ጌታ ነው። እሱ ከአብ ጋር ያሳረቀን ነው። እሱ ፋሲካችን ነው። ክብር ለኢየሱስ ይሁን። ስለ እኔና ስለ እናንተ ኃጢአት በመስቀል ላይ የታረደ ራሱን አሳልፎ የሰጠ ነው። ክብር ለጌታ ይሁን። ኢየሱስ ሕይወት ነው። ክብር ለኢየሱስ ይሁን። ማን ነው ወገኖች ኢየሱስ ለእናንተ? እስቲ ማን ትሉታላችሁ? ማን ብላችሁ ትገልጹታላችሁ? ምን ብላችሁ ትጠሩታላችሁ? ክብር ለጌታ ይሁን። ኢየሱስ ሁሉ በሁሉ ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስ የሕያው እግዚአብሔር ልጅ ነው። እርሱ አምላክ ነው። ለእያንዳንዳችን ትርጉም አለው ጌታ አይደል እንዴ? እያንዳንዳችን የምንለው አለ። እያንዳንዳችን የምንጠራው መጠሪያ አለው። ለአንዳንዶቻችን እሱ አባት ነው። ክብር ለኢየሱስ ይሁን። ለአንዳንዶቻችን አሳዳጊ ነው። አሳዳጊ በሌለበት ያሳደገን ነው። ክብር ለኢየሱስ ይሁን። ለአንዳንዶቻችን ኢየሱስ ሰላም ነው። ሃሌሉያ። ለአንዳንዶቻችን ኢየሱስ ይቅር ባይ ነው። ስንት ጊዜ ይቅር ብሎናል? ስንት ጊዜ ምሮናል? ለአንዳንዶቻችን መሐሪ ነው። እስቲ ማን ትሉታላችሁ? ስም ስጡት እስቲ ለዚህ ጌታ። ምን ብላችሁ ትገልጹታላችሁ ይሄን? ክብር ለኢየሱስ ይሁን። ሁሉ በሁሉ ነው። በቃ እንዲህ ነው ብለን ልንለው አንችልም። ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። ኢየሱስ የሕይወት እንጀራ ነው። ሕይወት ሆኖልናል። ከሱ ሕይወት ተካፍለናል። ሁሉ በሁሉ ነው ኢየሱስ። እስቲ ሁሉ በሁሉ ነው በሉ። እስቲ እህቴ ኢየሱስ ላንቺ ማን ነው? ወንድሞቼ እስቲ ኢየሱስ ለእናንተ ማን ነው? ማን ነው የምትሉት? ማን ብላችሁ ነው የምትጠሩት? ክብር ለጌታ ይሁን። ኢየሱስ ይባረክ። ሃሌሉያ። ይኸውላችሁ አጋር ምን አለች መሰላችሁ? የሚናገራትንም ጌታ ኤሮኢ ብላ ጠራችሁ ይላል። ክብር ለኢየሱስ ይሁን። ማን ብላችሁ ትጠሩታላችሁ? እስቲ ይሄን ጌታ ማን ትሉታላችሁ? ማንም በሌለበት በደረቅ ምድረ በዳ ጭው ባለ ምድረ በዳ ላይ ሆና የሚያያት በሌለበት ደራሽ በሌለበት ዘመድ በሌለበት ወገን በሌለበት ጭው ባለው ምድረ በዳ ሆና የሚያናግራትን ስም ኤሮኢ ብላ ጠራችሁ። ጌታ ለስንቶቻችሁ ኤሮኢ ነው? ስንቶቻችሁን ተመልክቷችኋል? የእግዚአብሔር ስንቶቻችሁን አይቷችኋል? ክብር ለኢየሱስ ይሁን። ስንቶቻችሁን ጎብኝቷችኋል?
የማያችሁን አምላክ ምን ብላችሁ ትጠሩታላችሁ? እስቲ ኤሮ ይበሉ። አረ እግዚአብሔር ሁሉ በሁሉ ነው። ማን ብለን እንጠራዋለን? እቺ ትንሽ አይምሮኮ ልታስበው አትችልም፣ ልትሸከመው አትችልም፣ ልትገልጸው እኮ አትችልም። ክብር ለኢየሱስ ይሁን። አረ አሜን በሉ ባካችሁ። እግዚአብሔር ትልቅ ነው። ስለ እግዚአብሔር ሲሰበክ ደስ ይበላችሁ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ከሁኔታ ሁሉ በላይ ነው። እግዚአብሔር ከነገሮች ሁሉ በላይ ነው። ክብር ለጌታ ይሁን። ኤሮ ይበሉ እስቲ። የሚያየኝን አየው። ስም አውጡለት እስቲ ለዚህ ጌታ። ጥሩት እስቲ በቁልምጫ ስም አነጋግሩት እስቲ ይሄን ጌታ። ኢየሱስ ጌታ ነው። ማን ነው እግዚአብሔር ለእናንተ? ክብር ለኢየሱስ ይሁን። ማን ትሉታላችሁ እስቲ? ማን ብላችሁ ትጠሩታላችሁ? ኢየሱስ የተባረከ ይሁን። ሐና ምን አለች መሰላችሁ? እግዚአብሔር አዋቂ ነው አለች። አረ ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር አዋቂ ነው አለች። እግዚአብሔር ከነፍናና ኩራትና ንቀት ሲያሳልፋት፣ እግዚአብሔር የነሱን ካልኩሌሽን ዜሮ ሲያደርገው፣ እግዚአብሔር ኋለኞችን ፊተኛ ሲያደርግ፣ ክብር ለኢየሱስ ይሁን። እግዚአብሔር መካኒቱን ሲጎበኛት ምን አለች መሰላችሁ? እግዚአብሔር አዋቂ ነው። ሃሌሉያ! አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነው። እስቲ እግዚአብሔር አዋቂ ነው በሉ። አረ እግዚአብሔር አዋቂ ነው። ሃሌሉያ! ስንቶቻችሁ የተዘጋ በር ተከፍቶላችኋል? ስንቶቻችሁን እግዚአብሔር ጎብኝቷችኋል? ስንቶቻችሁን የማይቻለውን ነገር አስችሏችኋል? እስቲ እግዚአብሔር አዋቂ ነው በሉ። እግዚአብሔር አዋቂ ነው። እግዚአብሔር ትክክል ነው። እግዚአብሔር በስራው ጻድቅ ነው። እግዚአብሔር አማካሪ የለውም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። እንዲና እንዲ ነው ብለን ልንገምተው አንችልም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ሁል ጊዜ ትክክል ነው። በስራው ጻድቅ ነው። እስቲ እግዚአብሔር አዋቂ ነው በሉ። ሐና እንደዛ አለች። በቃ እግዚአብሔር ለእሷ አዋቂ ነው። እግዚአብሔር ዛሬ ለእናንተ ማን ነው? እግዚአብሔር ዛሬ ለእናንተ ምንድን ነው? ክብር ለኢየሱስ ይሁን። አሜን። ኢየሱስ የተባረከ ይሁን። እግዚአብሔር ሁል ጊዜም ትክክል ነው። ክብር ለኢየሱስ ይሁን። አሜን። ሙሴ ምን አለ መሰላችሁ? የአርባ ቀኑን መንገድ 40 ዓመት ከተጓዙ በኋላ እግዚአብሔር ሙሴን እንዲህ አለው፣ ይህንን ዮርዳኖስን አትሻገርም። ይህንን ዮርዳኖስን ህዝቡን የሚያሻገረው ባሪያዬ ኢያሱ ነው። አንተ ይህንን ዮርዳኖስ አትሻገርም ሲለው ሙሴ ምን አለ መሰላችሁ? ይሽሩን ሆይ አለ። ሃሌሉያ! ይሽሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት የሚራመድ እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እስቲ አሜን በሉ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ይኸውላችሁ የተባለው እኮ አትሻገርም ነው የተባለው፣ አታልፍም ነው የተባለው፣ ይህንን ወተትና ማር የሚያፈሰው ምድር አትወርስም ነው የተባለው። ክብር ለጌታ ይሁን። ሙሴ ግን ወደ እግዚአብሔር እጅግ የተጠጋ ነበር፣ እጅግ የተጠጋ ነበር። እግዚአብሔር ቃል አፍ ለአፍ የሚያናገረው እንደ ባሪያዬ እንደ ሙሴ ያለ የለም ነው የሚለው። አፍ ለአፍ የሚያናገረው ነበርና እግዚአብሔርን ያውቀው ነበር። እግዚአብሔር እንዳንተ ያለ ማንም የለም አለ። ኧረ ሃሌሉያ! ክብር ለኢየሱስ ይሁን። ስለሆነ አይደለም፣ ስለተሻገርን አይደለም፣ ስላልተሻገርን አይደለም። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እስቲ እንደ እግዚአብሔር ያለ ማንም የለም በሉ። እንደ እግዚአብሔር ያለ ማንም የለም። ነገሮች ስለተሳኩ አይደለም፣ ሁኔታዎቹ ስለሰመሩ አይደለም። ብናልፍ ባናልፍ፣ ብንሻገር ባንሻገር፣ እግዚአብሔር ሁል ጊዜ ትክክል ነው። ኧረ አሜን። እግዚአብሔር ሁል ጊዜ ጻድቅ ነው። በእኛ ሁኔታ እግዚአብሔር አይገመትም። በእኛ ሁኔታ እግዚአብሔር አይለካም። እግዚአብሔር ሁል ጊዜ ትክክል ነው። ክብር ለኢየሱስ ይሁን። እግዚአብሔር ትክክል ነው በሉ እስቲ። አትሻገርም ሲለው ህዝቡን ሰበሰበና እስራኤል ሆይ ስሙ አለ። ክብር ለጌታ ይሁን። እስራኤል ሆይ አድምጡ፣ ይሽሩን ሆይ አለ። በደመናት በሰማያት ላይ በታላቅነት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ለጌታ ይሁን። እግዚአብሔር ለሙሴ እንደዚህ ነው። ለእናንተስ እንዴት ነው ጌታ? እናንተስ እንዴት ትገልጹታላችሁ? ማን ትሉታላችሁ? ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ጻድቅ ነው። እግዚአብሔር ትክክል ነው። ቢገልም ቢያድንም ቢፈውሳችሁም ባይፈውሳችሁ ቢሰጣችሁም ቢነሳም እንደ እግዚአብሔር ያለ ማንም የለም። ማን ትሉታላችሁ ጌታን? ክብር ለኢየሱስ ይሁን። ማን ትሉታላችሁ ይህን ጌታ? ምን ብላችሁ ትጠሩታላችሁ? ክብር ለእግዚአብሔር ይሁን። ለአንዳንዶቻችን እግዚአብሔር እረኛ ነው። አሜን። እግዚአብሔር መንገድን የሚያሳየን ነው። በመልካም ጎዳና የሚያሰማራን ነው። ለአንዳንዶቻችን እግዚአብሔር ፈዋሽ ነው። በሽታችንን የሚፈውስ ነው። ለአንዳንዶቻችን እግዚአብሔር ፍቅር ነው። ሃሌሉያ። ክብር ለጌታ ይሁን። ምን ይላል መሰላችሁ የእግዚአብሔር ቃል?
እግዚአብሔርን ያየው አንድስ እንኳን የለም። አንድያ ልጁ በአባቱ ቅፍ ያለው እሱ ተረከው እንጂ ይላል። ክብር ለኢየሱስ ይሁን። ማንንም እግዚአብሔርን የሚያውቀው የለም። ማንንም እግዚአብሔርን ያስተዋለው የለም። ማንንም እግዚአብሔርን ያየው የለም። ኢየሱስ ክርስቶስ ግን ተረከው። ክብር ለጌታ ይሁን። በኑሮና በስራ ኢየሱስ ክርስቶስ ተረከው። ወደዚህ ምድር መጥቶ እግዚአብሔርን ገለጠልን። የእግዚአብሔርን የፍቅሩን ልክ ገለጠልን። እስከ መስቀል ሞት ድረስ ሞቶ የእግዚአብሔርን የፍቅሩን ልክ ገለጠልን። እስቲ እግዚአብሔር ፍቅር ነው። ለስንቶቻችሁ እግዚአብሔር ፍቅር ነው? ሃሌሉያ! የእግዚአብሔርን ፍቅር በኢየሱስ ውስጥ አየነው። ኢየሱስ በፍቅር የታመሙትን ይፈውስ ነበር። ኢየሱስ በፍቅር እያለቀሰ የሞተን ያስነሳ ነበር። ኢየሱስ በፍቅር የተራቡትን ይመግብ ነበር። ክብር ለኢየሱስ ይሁን። አሜን። በፍቅር ይመግብ ነበር፣ ያዝንላቸው ነበር። ሲያስተምራቸው ከዋለ በኋላ የሚበሉትን አዘጋጁላቸው ይል ነበር። እንደዚህ ያሳየን። ለስንቶቻችሁ እግዚአብሔር ፍቅር ነው? ክብር ለኢየሱስ ይሁን። ለስንቶቻችሁ እግዚአብሔር ታማኝ ነው? ክብር ለጌታ ይሁን። ለስንቶቻችሁ እግዚአብሔር ተናግሮ አድርጎላችኋል? ኢየሱስ ጌታ ነው። እግዚአብሔር ታማኝ ነው። እስቲ ማን ትሉታላችሁ የኔ ጌታ? እግዚአብሔር ኤልሻዳይ ነው። ክብር ለኢየሱስ ይሁን። እግዚአብሔር አልፋ ኦሜጋ ነው። እሱ ፊተኛና ኋለኛ ነው። እሱ ያለና የነበረ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ማን ትሉታላችሁ የኔ ጌታ? ምን ብላችሁ ትጠሩታላችሁ? ኢየሱስ ጌታ ነው። እስቲ ማን ትሉታላችሁ? እስቲ ተጠያየቁ። እግዚአብሔር ላንተ ማን ነው ተባባሉ። እስቲ እግዚአብሔር ለእናንተ ማን ነው? እስቲ ጠይቁት ከጎናችሁ ያለውን ሰው። ክብር ለጌታ ይሁን። እኔ ግን ምን አልኩኝ መሰላችሁ? እግዚአብሔር ለእኔ እግዚአብሔር ነው አልኩኝ። ሃሌሉያ! እግዚአብሔር ይባረክ። እንዲህ ነው ብዬ ልገልጸው ስላልቻልኩኝ፣ ክብር ለኢየሱስ ይሁን። እግዚአብሔርን እንዲህ ነው ብዬ ልገልጸው አልችልም። ሁሉ ነገር ነው እሱ። በቃ ለእኛ የመኖሪያችን ምክንያት ነው። የመኖራችን ምስጢር እሱ ነው። እንዲህ ነው ብዬ ልገልጸው ስላልቻልኩ በቃ ባጭር ቃል እግዚአብሔር እግዚአብሔር ነው። ሃሌሉያ! እግዚአብሔር እግዚአብሔር ነው። እግዚአብሔር የሚመስለው የለም። እግዚአብሔር የሚያክለው የለም። እግዚአብሔር የሚስተካከለው የለም። ክብር ለኢየሱስ ይሁን። እስቲ እግዚአብሔር እግዚአብሔር ነው በሉ። ክብር ለጌታ ይሁን። የኔ ጌታ ትልቅ ነው። እግዚአብሔር ትልቅ ነው። ክብር ለኢየሱስ ይሁን። ሰማይ ተቀምጦ እግሮቹ ምድር ናቸው። ኢየሱስ ጌታ ነው። የኔ ጌታ ሰማይን በስንዝር የለካ ነው። ኧረ ሃሌሉያ! የኔ ጌታ ኮረብቶችን በሚዛን የሰፈረ ነው። ክብር ለጌታ ይሁን። የኔ ጌታ የምድርን አፈር በመስፈሪያ የሰፈረ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከመታወቅ በላይ ነው። እንዲህ ነው ብለን ልንገልጸው አንችልም። ክብር ለጌታ ይሁን። እግዚአብሔር ትልቅ ነው። ውሆችን በፍኞ የሰፈረ ነው። ይሄ እኛ እንድናቀው ተብሎ የተገለጠ እንጂ እግዚአብሔርን እኮ ይሄ ራሱ አይገልጠውም። እግዚአብሔርን እኮ ይሄ ራሱ አይገልጠውም እኮ። እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ ማንም የለም። አቦ እግዚአብሔር ትልቅ ነው በሉ እስቲ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ልንገራችሁ፣ በእናንተ ሁኔታ አይመዘንም። ክብር ለጌታ ይሁን። አሜን። እግዚአብሔር በእናንተ ሁኔታ አይለካም። እግዚአብሔር በምታልፉበት ነገር አይለካም። በቃ እግዚአብሔር ትክክል ነው። እግዚአብሔር በቃ እግዚአብሔር ነው። እግዚአብሔር ትልቅ ነው። እንዲህ ነው ብላችሁ ልትገልጡት አትችልም። ክብር ለጌታ ይሁን። ሃሌሉያ! ኢየሱስ ጌታ ነው። የኔ ጌታ ትልቅ ነው። በቃ እግዚአብሔር እግዚአብሔር ነው። ወገቡን በወርቅ መታጠቂያ የታጠቀ ነው። ኧረ አሜን በሉ እስቲ። እግዚአብሔር ፊቱን አይቶ ሊቆም የሚችል ማንም የለም። እጅግ እንደሚያበራ ፀሐይ ነው እግዚአብሔር ፊቱ። እግዚአብሔር የፊቱ ግርማ ያስፈራል። ክብር ለጌታ ይሁን። የእግዚአብሔር ድምፅ እንደ ብዙ ውሆች ድምፅ ነው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ዛሬ ችግራችሁን ያነጋግረዋል። ኧረ አሜን። እግዚአብሔር ዛሬ መከራችሁን ያነጋግረዋል። ከአፉ ስለታም ሰይፍ ይወጣል። እንደ እግዚአብሔር ያለ ማንም የለም ወገኖቼ። ክብር ለኢየሱስ ይሁን። ተነስተን እንጸልይ። እንደ እግዚአብሔር ያለ ማንም የለም። እስቲ ጥሩት፣ በቃ እግዚአብሔርን በቁልምጫ ቃል ጥሉት፣ ስም አውጡለት። አንተ ለእኔ አባት ነበሉት፣ አንተ ለእኔ ወዳጅ ነበሉት፣ አንተ ለእኔ ፍቅር ነበሉት። ኢየሱስ ጌታ ነው። አንተ ለእኔ ሁሉ በሁሉ ነበሉት፣ አንተ ለእኔ መካሪ ነበሉት፣ አንተ ለእኔ ሰላም ነበሉት። እስቲ ምን ትሉት አላችሁ? ይህን ጌታ ተናገሩ እስቲ። እግዚአብሔርን ጥሩት እስቲ፣ አምላኬን በቁልምጫ ቃል ጥሩት። ማን ነው እግዚአብሔር ለእናንተ? ክብር ለኢየሱስ ይሁን። ማን ነው ጌታ ለእናንተ? እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ ማንም የለም። ሁሉም ሰው ይጸልይ። አስቡ እስቲ እግዚአብሔር ያሳለፋችሁን። አስቡ እስቲ እግዚአብሔር ያደረገላችሁን። አስቡ እግዚአብሔር የጎበኘላችሁን። እንዲህ ነህ ለእኔ በሉት እስቲ ጌታን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም ወገኖቼ።
እንደ እግዚአብሔር ያለ ማንንም የለም። ዛሬ በሽታ ያስቸገራችሁ ሰዎች ብትኖሩ፣ በሽታ ግራ ያጋባችሁ ሰዎች ብትኖሩ፣ እግዚአብሔር እኔ ፈዋሻችሁ እግዚአብሔር ነኝ አለ። እኔ ፈዋሻችሁ እግዚአብሔር ነኝ አለ። እግዚአብሔር ፈዋሽ ነው። አሜን። እግዚአብሔር ፈዋሽ ነው። ክብር ለኢየሱስ ይሁን። እግዚአብሔር ሰብሳቢ ነው። እግዚአብሔር አባት ነው። እግዚአብሔር እረኛ ነው። ማን ነው ወገኖቼ እግዚአብሔር ለእናንተ? ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። ጸልዩ እስቲ። እግዚአብሔር አንተ ለኔ አባት ነህ በሉት። እግዚአብሔር አንተ ለኔ እረኛ ነህ በሉት። እግዚአብሔር አንተ ለኔ ፍቅር ነህ በሉት። ጥሩት እስቲ ይሄን ጌታ በቁልምጫ ቃል። ክብር ሁሉ ለኢየሱስ ይሁን። በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። እኔ እግዚአብሔር ፈዋሻችሁ ነኝ ብለሃል አባቴ። በኢየሱስ ስም ማንኛውም በሽታ ከህዝብ ላይ የተነሳ ይሁን። ማንኛውም የበሽታ ጉልበት ከጉባኤው ላይ በኢየሱስ ክርስቶስ ስምና ስልጣን የተነሳ ይሁን። ሁሉም ሰው በሚያመው ቦታ ላይ እጆቹን ያድርግና አንዱ እጁን ከፍ አድርጎ ወደ ሰማይ አምላክ እግዚአብሔር ይጸልያል። እግዚአብሔር ፈዋሽ ነው። በኢየሱስ ክርስቶስ ስምና ስልጣን ደዌ ይነቀል። በኢየሱስ ክርስቶስ ስምና ስልጣን ደዌ ይነቀል። የደዌ ጉልበት ይቅለጥ በኢየሱስ ስም። የበሽታ ጉልበት ይቅለጥ በኢየሱስ ስም። ስም ያለው ስም የሌለው በሽታ በናዝሬቱ ጌታ በኢየሱስ ስም ከህዝቡ ላይ የተነሳ ይሁን። በኢየሱስ ስም ፈውስን እናገራለሁ። ኢን ዘ ማይቲ ኔም ኦፍ ጂሰስ። በኢየሱስ ስም ተቀበሉ ፈውሳችሁን። በኢየሱስ ስም ፈውስ አለፈ። በኢየሱስ ስም ፈውስ አለፈ። በኢየሱስ ስም ክብር አለፈ። ከአፉ በሚወጣው በስለታም ሰይፍ በእግዚአብሔር ቃል በኢየሱስ ስም በሽታ ተቆራረጠ። ክብር ለኢየሱስ ይሁን። ራብና ጊንጡን ይቆራርጣል። ማንኛውም የጨለማ ኃይልና ስልጣን በኢየሱስ ስም የተቆራረጠ ይሁን። በአምላኬ ግርማ በኢየሱስ ስም የወደቀ ይሁን። ማንኛውም ቀንበር ከህዝቤ ላይ በኢየሱስ ስም ይነሳ። ማንኛውም ያስጎነበሳቸው ቀንበር፣ ቀና እንዳይሉ በኢየሱስ ስም ዝቅ ያደረጋቸው ቀንበር በጌታ በኢየሱስ ስም የተነሳ ይሁን። እንደ ጋለ ናስ በሆነው በእግዚአብሔር እግር በኢየሱስ ስም መከራችሁ የተረጋገጠ ይሁን። አረ አሜን። በኢየሱስ ስም ዛሬ በችግራችሁ ላይ የእግዚአብሔርን ታላቅነት አውጃለሁ። ዛሬ በመከራችሁ ላይ የእግዚአብሔርን ታላቅነት አውጃለሁ። ዛሬ በበሽታችሁ ላይ የእግዚአብሔርን ታላቅነት አውጃለሁ። እግዚአብሔር ትልቅ ነው። ይሄን ቃል አምናችሁ በኢየሱስ ስም ስትቀበሉ፣ እግዚአብሔርን እንደ ሁኔታችሁ ስትጠሩት፣ በኢየሱስ ስም እግዚአብሔር ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ ማንም የለም። በሽታ በኢየሱስ ስም ተነቀለ። ደዌ በኢየሱስ ስም ተነቀለ። ፈውስ አለፈ በኢየሱስ ስም። ሪሲቭ ዩር ሂሊንግ በኢየሱስ ስም። በጌታ በኢየሱስ ስም ፈውስ አለፈ። ፈውስ አለፈ በኢየሱስ ስም። ስም ያለው ስም የሌለው ደዌ በኢየሱስ ስም የቀለጠ ይሁን። በኢየሱስ ክርስቶስ ስምና ስልጣን በመስቀል ላይ ዋጋ ተከፍሏል። እኛ እንዳንታመም፣ እኛ እንዳንጎሳቆል፣ እኛ ከበሽታ በላይ ሆነን እንድንሄድ ኢየሱስ ዋጋ ከፍሏል። ክብር ለኢየሱስ ይሁን። ዋጋ ተከፍሎልናል። ይሄን የተከፈለውን ዋጋ አምናችሁ ስትቀበሉ አሁን በኢየሱስ ስም ፈውስ አለፈ። አሁን በኢየሱስ ስም ፈውስ አለፈ። አሁን በኢየሱስ ስም ፈውስ አለፈ። አሁን በኢየሱስ ስም ክብር አለፈ። አሁን በኢየሱስ ስም የእግዚአብሔር ክብር አለፈ። የእግዚአብሔር ክብር አለፈ በኢየሱስ ስም። ማንኛውም ደዌ የተነቀለ ይሁን። ካንሰር በኢየሱስ ስም ይቅለጥ። ኤችአይቪ በኢየሱስ ስም ይቅለጥ። የስኳር በሽታ በኢየሱስ ስም ይቅለጥ። የደም ግፊት በሽታ በኢየሱስ ስም ይቅለጥ። በሰውነት ላይ ያለ እጢ በኢየሱስ ስም የቀለጠ ይሁን። ብላቴኖችን በበሽታ የያዘ በኢየሱስ ክርስቶስ ስምና ስልጣን የቀለጠ ይሁን። ቀንበር ከጫንቃችሁ ላይ በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ማንኛውም የጨለማ ስራ የፈረሰ ይሁን። የጨለማ ስራ ይፍረስ። የአጋንንት ስራ ይፍረስ። የክፉ ጉልበት ይፍረስ። የክፉ ምክር ይፍረስ። ድግምት ይፍረስ በኢየሱስ ስም። ሟርት ይፍረስ በኢየሱስ ስም። የእግዚአብሔር ታላቅነት ተሰብኳል። የእግዚአብሔር ኃያልነት ተሰብኳል። አሁን እግዚአብሔር በመካከላችን ድንቅ ያደርጋል። አሁን እግዚአብሔር መከራህን በኢየሱስ ስም ይቆርጠዋል። አሁን እግዚአብሔር ችግርህን በኢየሱስ ስም ይቆርጠዋል። አሁን እግዚአብሔር መከራሽን በኢየሱስ ስም ያነጋግረዋል። ክብር ለኢየሱስ ይሁን። የአምላኬ ግርማ አሁን ይገለጣል። ሁሉም ሰው በኢየሱስ ስም አይኖቹን ጨፍኖ ይጸልያል። በኢየሱስ ስም የእግዚአብሔር ክብር በዚህ አለ። ሺካራና ማያን ተክላቬኒያ። በጌታ በኢየሱስ ስም ማንኛውም የጨለማ ኃይል የፈረሰ ይሁን፣ ይፍረስ በኢየሱስ ስም። ድግምት ይፍረስ በኢየሱስ ስም። ሟርት ይፍረስ በኢየሱስ ስም። ጥንቆላ ይፍረስ በኢየሱስ ስም። ሁሉ ሰው ራሱን ነጻ ይወጣል። ሁሉ ሰው ቤቱን ነጻ ይወጣል። ሁሉ ሰው ማንነቱን ነጻ ይወጣል። ሁሉም ሰው የተቃወመ ይጸልያል፣ አንደበቱን ይክፈትና ማንኛውም የተጽዕኖ ጉልበት በኢየሱስ ስም ይፍረስ። ተጽዕኖ በኢየሱስ ስም የፈረሰ ይሁን። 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 ይፍረስ በኢየሱስ ስም።